ቴድሮስ ገደለ ምናምን ትላል ምንድነው እዚህ ሩስ ቆይ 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 አንዴ ቀረጻ ላይ ነን የተነሳው ርስ ቆይ አንዴ ፕሊስ ሁሉም ሰው ይፈልጋል መናገር አንዴ ተረጋጉ በታሳጥሩ ሁላችሁም ኮይደርሳችኋል ሁለተኛ ከአጀንዳው መውጣት ሌላውንም ሰው ሌላ ነገር ውስጥ ይከታል አሁን እሱን ለመመለስ ደሞ ደግራ ሌላ እኮ ለዛ ዝም አልኩ እኮ ቀጥታ ከተናገርክ በኋላም ሌላ ነገር ውስጥ ገባ እሺ በ1970ዎቹ ከ78-79 አካባቢ የወጣ የኢትዮጵያ ብሔረሰብ ጥናት ኢንስቲትዩት የሚባል መጽሐፍ ነበር ይህን መጽሐፍ ስንመረከተው ብሔረሰብ ምንድነው ብሔር ምንድነው የሚነገር አለ ብሔር ማለት ጋሺ ስሞቲን ገሩኝ እሳቸው ኢሉዥን ያሉት እኮ መሬት ላይ የለም ማለት ፈልገው እንዳልሆነ እኔ እረዳለሁ ብሔር ማለት ለስቴት የቀረበ ሀገር ማለት እኮ ነው የፖለቲካ ወርድ ነው ብሔር ማለት ብሔር ፖለቲካሊ ነው ብሔረሰብ መሬት ላይ ያለ ታንጀብል የሆነ አባየው ይርጋ ሰለሞን ሰብስቤ ነው ብሔረሰብ ይሄ ነው ብሔር ግን ምንድነው ስንል ፖለቲካሊ ነው ለምሳሌ ህገ መንግስቱ ላይ ለምን እንደወጣ ብሔር የሚለውን ቃልም ቀደም ተተብሏል ለምን እንደሆነ እስራኤል ነው ባልገባበት ሲለኛል ስለዚህ በዚህ ላይ ይሄንን ዲፊኒሽን ጨርስና ለምንድነው ኢትዮጵያዊ ብሔርተኝነት ተው ወደ ጎሳ ብሔርተኝነት ብለኛል ሰለሞን ኢትዮጵያዊ ብሔርተኝነት አለ ወይ በደንብ አለ እሱ አለ ብለናል እኮ በዚህ ጉዳይ ላይ አለ ምክንያቱም ብሔር ማለት ሀገር ነው ካልን እኮ ኢትዮጵያዊ ብሔርተኝነት ነው ሰለሞን ለምን ወደ ጎሳ ያልከው ነገር ምናልባት ጎሳ የሚለው ቃል አንዳንድ ወገኖች አይቀበሉትም ስፔሻሊ የኦሮሞ ጎሳ የሚለውን በምን እናስተካክለው መሰለህ እንዲያግባባን ኖ አይ እሱም ትንሽ የሚያጋጭ ነገር አለው ንዑስ ብሔርተኝነት የሚባል ቃል አለ ለኔ የሚገባኝ አሁን ኢትዮጵያ ውስጥ ያሉት ኢትዮጵያን እንደ ኔሽን የማይሰው ስለሆንኩኝ ሌሎቹ ንዑስ ብሔርተኞች ናቸው በሚል ነው ምረዳቸው ኦሮሞ ንዑስ ብሔር ነው አማራ ንዑስ ብሔር ነው ትግሬ ንዑስ ብሔር ነው ሶማሌ ይያልን ኢትዮጵያ ግን ብሔር ናት ነው የኔ መረዳት ይሄን መከራከር ይቻላል ኢትዮጵያዊ ብሔርተኝነት የለም ብሎ ክርክር ግን ንዑስ ብሔርተኝነትህን ብሔር ብዬ ተቀብዬ ለኔ ማን መሆነን የምትነግረኝ ማን ነህ የሚል ጥያቄ ያስነሳል ማን ነህ እኔ በቃ ኢትዮጵያዊ ነኝ አልኩ እኔ በኢትዮጵያዊ ብሔር ነው የምገለጸው ካልኩ ማን ነው አይደለም የሚለኝ ያውም እነዚህ ንዑስ ብሔሮችንም አቀፌ ወገን ነኝ ብዬ ተቀብዬ ማለት ሁለተኛ እዛው አብራችሁ ከዚህ በኋላ እንድትመለሱት እንፈልጋው በዘረኝነትና በብሔርተኝነት መካከል ምን ነው ልዩነቱ ግልጽ አድርገን ማውራት አለብን ምክንያቱም ዘርልና ጣራ ካልሆነ በስተቀር መጀመሪያ የተናገርኩት ነገር እስቲ መልካችንን ይዩት ፈረንጅ ጽፎ የሰጠንን ብቻ ነው እንደመቀበል ያለብን እንለያያለን እንዴ ተመሳሳይ ነን በእኛ መካከል ልዩነት የሌለው ለምንድን ነው? ይሄ የዝርያ አመጣጣችንም እናውራ ካልን እኮ ሴማታይዝድ ኩሾች አይደለን እንዴ? ነን እኮ ሴምም አይደለንም ቀዮች አይደለን እንዳረቦቹ ምናምን አይደለንም እንደ ሌሎች አፍሪካውያን ወንድሞቻችን ደግሞ በደንብ ጥቁር ያልንም አይደለንም ይሄ ሀበሻ ብለን ምንጠራው እንደሚባለው በታሪክ ከደቡብ አረቢያ ከመጡ በንግድም በጦርነትም በምንም የመጡ ዝርያዎች ጋር የተዳቀለ ፊቱ ፈካፈካ ያለ ግን ኩሽቲክ አይደለም ወይ ኦሮሞ ኩሽነኝ ነው የሚለው እኔ አሁን አማራና ትግሬ ቋንቋውን ይዘን ሴሜቲክ ነው የሚለው አይገባኝም ምክንያቱም በአማራና በኦሮሞ መሃል ዝም ብለን እንኳን ፊታችንን ብናየው አንዱ አንድ ብሔር ነኝ ከሚያስብሉ ነገሮች አንዱ ባዮሎጂካሊ ያለ የአካል ተመሳሳይነት አርገን ማሰብ ካለብን የዝርያስ ልዩነት አለን ወይ ሁለተኛ ከታሪክም ይመጣል ብለናል አንድ አይነት የምንጋራው ታሪክ ሲኖር ያ ምንጋራው ታሪክ የግድ ሁላችንም ንጉሶች የነበርንበት ወይም ሁላችንም ባሮች የነበርንበት ላይሆን ይችላል ገዢ መደቦች ሊኖሩ ይችላሉ በየትኛውም ማህበረሰብ ውስጥ እነሱ ማንነታችን ይወስኑታል ብያል አስበም ከቀድመ ግብርና የዓለም ማህበረሰብ
በኋላ የመጡ በግብርናውና በኢንዱስትሪያላይዜሽን ዘመን መንግስት የሚባል ነገር በጋራ ሰዎች ራሳቸውን የመግለጽ ነገር ከተጀመረ ጊዜ ጀምሮ ሲቀላቀል ወደ ላይ ወደ ታች ሲፈልስ ሲ የመጣ አይደለም ወይ አጥርተን እንትና ኦሮሞ ነው በሚናገረው ቋንቋ ተነስተን ምንም እንኳን መገለጫ ተብሎ የተሰጠን የተጻፈልን ነገር እሱን የሚገልጽ ቢሆንም ቋንቋውን ይዘን እገሌ ኦሮሞ ነው ማለት እንችላለን እንዴ? ኦሮሚያ ክልል ተወልዶ ያደገ ከትግራይ ወይ ከአማራ የመጣ ሰውዬ ሁሉንም ባህሉንም ሁሉንም አልፎበታል። ምናልባት ሁለተኛ ሶስተኛ ትውልድ ነው። ብሔርህ ማን ምንድነው ሲባል አሁን ባለው የኢትዮጵያ ሁኔታ ምንድነው የሚለው? ኦሮሞ ነኝ ይላል። ኦሮምኛ ይናገራል። የኦሮሞን ባህል ያቃል። የኦሮሞ ምግብ ይበላል። የኦሮሞ ልብስ ይለብሳል። ልክ እንደዚሁ ኦሮሞን ትግራይ ውስጥ እናስበው። የተለያየነን ብሎ ማሰብ በራሱ ከባድ አይደለም ወይ? ይልቁንም ኢትዮጵያዊ ብሔርተኝነታችን አይገንም ወይ? ከንዑስ ብሔርተኝነታችን ነው የጥያቄ። የኦሮሞ ጨርስ ጨርስና ቆይ እሱ ይጨርስ። አሶከጀላ የኦሮሞ ዝጋ ጨርስ። በዚህ ኮንቴክስት ለነገሩ የጨረስክ መስሎኝ ነበር። በዚህ ኮንቴክስት ጨርስ። ለምንድን ነው ኢትዮጵያዊ ብሔርተኝነት ወደ ንዑስ ብሔርተኝነት ምን ነው የሚለውን እናተኩርበት የሚለው ነገር ስለጀመረ ስለነበር ነው ሰለሞን ያቋረጥከኝ። ኢትዮጵያዊ ብሔርተኝነት አስቴር ባለችው መሰረትም ኢትዮጵያዊ ብሔርተኝነት የለም የሚለውም አባዮ ባለውም ነገር ነው ያልተስማማም። ሁለቱም ያሉበት አንግል ከልህ አንጻር ነው የሁለቱም የመጓተትና የመፈታተግ እንጂ ሪያልቲውን አንስተው በትንታኔ አቅርበው ነው አይደለም። ለምሳሌ አባዮ ሲናገር ሰሞት ኢትዮጵያ ማለት ክልል ሶስት ነው ያለ አይደለም። ይሄ ጉዳይ የኢትዮጵያ ፖለቲካ የተቃኘበትን የአንድ ዘውግና የአንድ ሃይማኖት ጥራቻ ጉዳይ ጥለ ነው። ስለ ሪያሊቲ ብቻ እናውራ እና ስለ ቀጣይ ጣፈንታችን ለምን አንወያይም? ቀጣይ ጣፈንታችን እኔና ቀጀላ ለምንድነው አብረን መኖር ማንችለው? ለምን እንሳሳባለን ብለን የእውቀት ነጻ ያወጣል ሲዩን ተሾመ ወዳጅ ሲዩን ተሾመና ለምንድነው እውቀት ነጻ ያወጣል በሚለው ሐሳብ ላይ ያውቀን ማን አንወያየው? አውቀን ማናጠፈው? አውቀን ከመናጠፋ ለምን አውቀን አንሳሳብም የሚለውን የምሁራን ቀና እንደት ነው የምንፈልገው ለማለት ነው። አይ ወደ መፍትሄ ሄድ። ለዚህ ነው ይሄ ሾው ያስፈልገው። ሁላችሁም እውቀታችሁን አውጣታችሁ ሼር እንድታረጉ ነው። ቆይ አንዴ አንዴ ቆይ ቆይ እመጣለሁ። አንዴ ለሱ ልስጥ ቆይ ለሱ ልስጠውና እስካሁን ልሰጠኝ መሰለኝ። ችግር የለውም ብዙዎቻችሁ እንደማትስማሙ አውቃለሁ። እስካሁን አላወሩ። አንዴ ለሱ እንስጠውና 6000 ማይል ነው ተጉዤ እዚህ የመጣሁት። የመጣሁበት ዋናው ትልቁ ምክንያት ምንድነው? ማንነቴ ፈተና ውስጥ ስለገባ ነው። ኢትዮጵያ ስወጣ በደርግ ጊዜ ነው የወጣሁት እና እኔ ማውቀው ማንነት በዛን ጊዜ ኢትዮጵያዊነት ከዛ ደሞ ወረድ ሲል ወዛደራዊነት ብቻ ነበር ማውቀው እና በጣም በልጅነቴ ነው የወጣሁት። ሃይ ስኩልም ዩኒቨርሲቲም ሁሉም እዛ ነበር የሄድኩት እና ከዛ በኋላ ወደ ኢትዮጵያ ተመልሼ መጣውና ቀበሌ መታወቂያ ለማውጣት ሄድኩ። ከዛ ቀበሌ መታወቂያ ለማውጣት በመሄድበት ጊዜ ማን አለኝ? ኢትዮጵያዊ ነኝ አልኩት። አይ ስማ ዜግነት ነው እኔ ማውቀን ፈልገው ማንነት ክነው አለኝ። እሱን እንዴት ነው ማውቀው አልኩት። የት ነው የተወለድከው አለኝ። የትውልድ ቦታዬን ስነግረው እኔ happens to be አስመራ ነው የተወለድኩት። አስመራ ስለው ምን ልታረግ እዚህ መጣልኝ? ቆይ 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 እኔ ስወለድ አስመራም ኢትዮጵያ ነበረች እና በዛ ነው ወይ የምታስበኝ አልኩት። ቶ ያንተን ትውልድ ቦታ አባቴት ነው የተወለደው አለኝ። ዴ እናቴ ሳያገባትም ወይ ስለው ኖ እናትም ያገባት ነገር የለም በአባት ነው ማንነት የሚገለጸው አለኝ። እናቴ ላንተ ለኢትዮጵያ መንግስት ቤቢ ሜኪንግ ማሽን ነች ወይ አልኩት። የፋብሪካ ነች ወይ የልጅ መፈልፈያ ፋብሪካ ማሽን ነች ወይ የልጅ መፈልፈያ ማሽን ናችሁ አልኩት። እንደዚህ ሚል አመለካከት መንግስትም የለውም እኔም የለኝም። አሁን ከአንድ ደቂቃ በፊት እኮ አገባትን በማንነት ብሎኝ ብለኛል። እኔ አገባታል ነው የምለው እና ለምንድን ነው እናቴ ነው ትውልድ ቦታ ማጠይቀኝ አልኩ። ከኢትዮጵያዊነት ውረድ ስትለኝ እሺ ብዬ ወረድኩል። ወዛደራዊ ወዛደር ነኝ ስል አይደለም ከዛም ወረድኩል። አሁን እኮ ምትለኛለው ልሰንጥቅህ
ተሰንጥቄ በአባት ወገን እናቴ ሌላ ቋንቋ ነው የምትናገረው አባቴ ሌላ ቋንቋ ነው የሚናገረው አልኩት እና እሱን ሚያሳይ አለ ወይ ዶሴ ውስጥ እሱን ሚያሳይ ምንድነው የሚባለው አለ ውህድ ማንነት ይባላል እና እሱን ሚያሳይ ዶሴ እስኪ ያሳየኝ አልኩት አይ የኛ ዶሴ እሱን ያሳየም አለ ኦኬ እንግዲህ ነገር በመሳሌ ጠጅ በብርሌ እንደሚባለው እንደዚህ በአባባል አለ አልኩት አንድ ሰው የመኪና ቁልፍ ጠፍቶበት የመኪና ቁልፉን እንዲፈልግ በሶሲዮሎጂ ቡክ የተማርኩት ነው ፈረንሳይ ውስጥ ነው አፕን ያደረገው ከዛ ይፈልጋል ፖሊስ መጣና ምንድነው የምታደርገው ሲለው ቁልፌን እየፈለኩ ነው የመኪናውን ቁልፍ አለ የቱ ጋር ነው የጠፋብህ ሲለው እዛ ጋር ነው አለ ታዲያ እዚህ ምን ታረጋለህ ሲለው እዚህ ነው መብራቱ ያለው አለ እና ዶሴው ስላለ ብቻ የኢትዮጵያ መንግስት ስላለ ብቻ እዛ ጋር ፈልግ ነው የሚለኛል እኔ እኮ የጠፋሁት እዛ ጋር ነው እዛ ጋር ነው የጠፋሁትና ራሴን መፈለግ ፈልጋለሁ አልኩት ይሄ ነገር በጣም ይከነክነኝ ስለነበረ አይ ዋክ ዘ ዌይ ያንተን አይዲ ማልፈልግም ብዬ አይ ዋክ ዘ ዌይ ከሰባት አመት በኋላ ፒኤችዲ በሱ ላይ ለመስራት ወደ ኢትዮጵያ መጣሁ ውህድ ማንነት በሚባለው ላይ ለመስራት የህገ መንግስቱ ትልቁ ክፍተት ምንድነው ውህድ ማንነት ያላቸውን ሰዎች ኮምፕሊትሊ ዲሊት አድርጓል በቃ ኮምፕሊትሊ ኤግዚስት እንደማናደርግ ይሄንን ለማወቅ እስኪ በዛን ጊዜ ይሄንን ካረቀቁ ሰዎች ውስጥ የተወሰኑትን ልፈልግ ብዬ አነጋገርኩ የተወሰኑትን በዛን ጊዜ ነበር እና አንድ ጥያቄ ብቻ ነው የምጠይቃችሁ አልኩ ለመሆኑ የዛን ጊዜ ይሄን ነገር ስታረቁት የት ነበራችሁ ኦቪየስሊ ኤርትራ በረሃ ውስጥ መልስ የተሰጠ አሃ እዛ በረሃ ውስጥ ያላችሁ እንዳ ውህድ ማንነት ያላችሁ የሚባሉ ሰዎች አይምሯችሁን ክሮስ አርጎታል እናቶቻችን የት ሄዳሉ የሚል ነገር አይምሯችሁን ክሮስ አርጎታል ኖ የዛም ጊዜ አላደረገውም ላለፈው 27 አመት አላደረገውም የተሰጠኝ መልስ እና አሁን ይሄ ጉዳይ እንዴት ነው የሚታየው ነው እንዴት ነው የሚታየው ውህድ ማንነት ያላችሁ ሰዎች የት ነው የሚደርሱት ክፍተቱ እዛ ላይ ነው የህገ መንግስቱ ክፍተቱ እዛ ላይ ነው በሌላ መንኩል ደግሞ ይሄ ቋንቋ ያንድ ሰው መግለጫ ነው በሚባለው ይሄንን ወስጄ እንደ አዘን አይዲያ ወሰድኩና አፍሪካን አሜሪካኖችን ወሰድኩና ኢንቨስቲጌት ለማድረግ ሄድኩኝ አፍሪካን አሜሪካኖችን አሜሪካኖስ ማለት ነው እና ቋንቋ በሚባለው አሁን ነው ሰዎች እንዴት ነው ዲፋይን የሚደረግ ዘ ብሄረ እንግሊሽ ሊባሉ ነው ወይ አልኩኝ እንግሊዘኛ ብቻ ነው የሚናገሩት ዘ ብሄረ እንግሊሽ ሊባሉ ነው ወይ ጠየኳቸው ተዞሬ አይደድ ነው ሰርቬ በየቦታው ዘበየረ እንግሊዝ አይደለንም አሉኝ ከየት ነው የመጣችሁት ሳምዌር ነው ዌስት አፍሪካ ሴንትራል አፍሪካ ምናምን አሁን ይህ ማለት እኮ አልኩኝ ያ እዛ ጋር ያለው ጠረጴዛ እንጨቱ ዋንስ አፖን ታይም ወዝ ዛፍ ነበረ ከዛፍነቱ ተነቅሎ ፕሮሰስድ ሆኖ ጠረጴዛ ተብሎ ተቀመጠ አሁን እኔ አፍሪካን አሜሪካኖችን ምላችሁ ያለሁት ማለት ነው እናንተ ዋንስ አፖን ታይም ከካሜሮን አካባቢ ሆነ ትራይብ ነበርክ ወደዛ ሂድ ማለት ይሄን ጠረጴዛ ተመለሰ ዛፉን ማለት ነው ዋው ኢትዮጵያ ላይ የሚደረገው ነገር ያለው ይሄ ነው ቤዚክ በኔ ላይ አሁን የሚደረገው ያለው እኔ አዘን ኢትዮጵያን አይደንቲፋይ በማድረግበት ጊዜ ኖ ነቅዬ እኔ እንደገና ወደዛ መልሳለሁ እንዴ ብሎ ነው ጠረጴዛው ዛፍ ሊሆን የሚችለው እና የኢትዮጵያ ችግር ይሄ ነው ጠረጴዛ ነው ፕሮሰስ ዶኗል ኢትዮጵያ በሚባል ሂደት ነው ቅድም ማንነት ሲገለጽ ሰምታችሁኝ እንደሆነ ሂደት ነው ታይም ስፔስ ኤንድ ኮንዲሽን የሰራው ታይም ስፔስ ኤንድ ቢሎንጊንግ ኮንዲሽን ያደረገው ሂደት ነው ብዬ ነበር ያ ሂደት ነው ይሄን ጠረጴዛ ያደረገው ከዛፍነት አውጥቶ ያ ሂደት እኔን 80% እድሜን በካናዳ እንዳሳልፍ አድርጎኛል አሁን የተለየ አመለካከት ነው ያን እና ጨርስ ቆይ ይጨርስ እመጣለሁ ጨርስ እና የን ለመረስ ይጨርስ እንጂ እና እንጨርስ አጨብጨብ ያለውሉ ችግር የለው ግን ሰጣሉት ይሄንን በሚመለከት ነው ለማጥናት የመጣሁት ምክንያቱም ኢትስ ሂሊንግ ፕሮሰስ አይ ዋዝ ቶልድ የተነገረኝ ምንድነው አንተም ኤግዚስት አታደርግም እናተም ኤግዚስት አታደርግም ይሄን ነው የተነገረኝ አሁን ያለው ሪያሊቲ this is it እውነታው ይሄ ነው ይሄ ነው እውነታው ይሄ ነው ከዛ ለ አቦቀጀላ ቆይ
ግድ የለም ተረጋጊ ችግር የለውም ሐሳብ እነሱ ማለት ለሰለሞን ባጭሩ ከዚህ ልጀምርና የአሜሪካን አናሎጂ ኢትዮጵያና የአሜሪካን አናሎጂ አልቀበልም ነው ማመሳሰሉ ልክ አይደለም ልክ አይደለም አሜሪካ እንግሊዞች አይሪሽዎች ናቸው 85% አሜሪካን የመሰረቱት ኢትዮጵያ ውስጥ ግን ብዙ አይደንቲቲዎች አሉ በዚህ አልፋለሁ ይሄን ብዙ አልናገርም ኢትዮጵያዊ በኢትዮጵያ በእረትኝነት አለ ወይ አለ ስላልከኝ የለም ነው ኢትዮጵያ የሚባል በእረት ስለሌለ ነው በእረትኝነቱ የለለው this is my justification እኔት ጋር ልግባ እዚሁ ጋር ብዙ ሳይረቆ እኔት ልግባ አስቴሬት ትግባ አቶ ሚካኤል እዚ ብዙ ሰው እስቲ አሁን እዚ ውስጥ አስጨርሰኝ ጀስቲፊኬሽን በዛው እንዲመልሱልኝ ነው ጀስቲፊኬሽኑን አስጨርሰኝ ራሱን በኢትዮጵያ የሚገልጽ እዚ ውስጥ አለ እኔ ለምሳሌ አለ አንዴ አንዴ ቆይ ይመልሳሉ ቆይ አንዴ ተረጋጉ ምንድነው ችግር አኮ ይመልሳሉ እሳቸው ይመልሱና ካልመለሱ እኔ ጠየቅኩት ኢትዮጵያ ኢዝ ኖት አ ኔሽን ቆይ የለም ስላሉ ዝም ብሎ ደረቅ ክርክር እንዳይሆን ለምን የሚለው እኛ አሁን እጃችን ያወጣን ኢትዮጵያዊ ብሔርተኝነት አለን ብለን ምናምነው ሰዎች የት ጋር አስቀምጡናል እቺ ልጨርስና በኋላ ሰጣለሁ መልሱ ኢትዮጵያ የሚባል ወይም ህዝብ ወይም ቅድም ስንተነተነው የነበረው ብሔር ኢትዮጵያ የሚል ብሔር ስላልነበረ ወይም ኔሽን ስላልነበረ ኢትዮጵያዊ ብሔረተኝነት ሊኖር አይችልም አገር ሊኖር ይችላል ኢትዮጵያ አንድ አገር አለች አንድ ሉዓላዊ አገር ቴሪቶሪያል ኢንቴግሪቲዋ የተጠበቀ በአንድ ክልል ውስጥ ህዝቦች የሚኖሩባት አገረ መንግስት ብለን ልንጠራን እንችላለን ግን ብሔር ብለን አንጠራ ኔሽን ስቴት አይደለም ኢትዮጵያ this is absolutely I can argue to the end this ቆይ አሁን ግን ማልቲናሽናል ስቴት ነው ያለው ኢትዮጵያ ውስጥ ያለው ማልቲ ኢትዮጵያ is a multicultural and a multinational state አሁን ባለው ሁኔታ እንጂ ኔሽን አይደለም ኢትዮጵያዊ ብሔረተኝነት የማይኖርበት ምክንያት እንደ ብሔር ስለሌለች ነው ብያለሁ አገር ወዳድነት ሊኖር ይችላል ፓትሪዮቲዝም ሊኖር ይችላል በጋራ ጉዳይ ላይ ተስማምቶ ብሔር ብሔረሰቦች የጋራ አገር የጋራ መንግስት የጋራ ስርዓት መስረተውም እየተንቀሳቀሱ ነው ምንም እንኳ የተሟላ ባይሆንም ገና የተሟላ አይደለም ኢትዮጵያ አሁንም ይቀራታል የተዋጣላት አንድ የኢኮኖሚና የፖለቲካ ማህበረሰብ መሆን አልቻለችም እስካሁን ድረስ ኢትዮጵያ በፕሮሰስ ላይ ነው እዛ እንደርሳለን ብለን ተስፋ እናረጋለን አሁን ትልቁ ነገር የቤት ውስጥ የሚያከራክረን ነገር the question of recognition of the diversity in this country ehe demo the more we deny that recognition the more chigristum gebalin ehe ehenen lemalet ne